ሰላም ውድ የሙለር አፕ ቻናል ተከታታይ ቤተሰቦቻችን እንዴት ናችሁ? እንደምን ሰነበታችሁ? ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ መጥተናል። የዛሬ ቪዲዮአችን የሚሆነው ቴሌግራምን በመጠቀም አዲስ ኤርድሮፕ እንዴት መቀበል እንደምትችሉ አሁን በቀላል ሁኔታ አሳያችኋለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ግን ለዚህ ለሙለር አፕ ቻናል አዲስ የሆናችሁ ካላችሁ ከጎን ያለችውን እቺን ሰብስክራይብ የምትለዋንና ከጎን ያለችውን የደውል ምልክቷን ኦን በማድረግ ሁሉ ጊዜ አዳዲስ ቪዲዮዎች ሲለቀቅላችሁ ወደ እናንተ ቶሎ ይደርሳችኋል ማለት ነው። በመቀጠልም የኔም የዩቲዩብ ቻናል ዲስክሪፕሽን ስር ይገኛል። እዛ ላይ በመሄድ ጃኖ ብር ይሰኛል። እዛ ላይ በመሄድ ተመሳሳይ ኮንተንቶችን እንደዚህ አይነት አስተማሪና ገንዘብ የምታገኙበትን መንገዶች እኔም የዩቲዩብ ቻናል ላይ ሰራለሁ። ዲስክሪፕሽን ስር የዩቲዩብ ቻናሌ ሊንኩ አለ። አሁን ወደ ቪዲዮ እንሂድ። እና ሙድ ተመልካቾቼ ዲስክሪፕሽን ስር በመታገኙት ሊንክ ተጭናችሁ ወደኔ ቻናል ስትመጡ እዚህ ላይ ነው የኤርድሮፑን ወይም ደግሞ የቦቱን ሊንክ የምታገኙት። ወደኔ ቻናል ወደዚህ ከመጣችሁ በኋላ ምንድነው ማድረግ ያለባችሁ? እባካችሁን ሰብስክራይብ በማድረግ እዚህ ቻናል ቤተሰብ መሆን ይችላሉ። ከዛ በኋላ ኮሚኒቲ የሚል አለ። ኮሚኒቲ ላይ እኔ እዚች ጋር አስቀምጥላችኋለሁ ማለት ነው። የቦቱን ሊንክ አስቀምጥላችኋለሁ። ከሙለር አፕ ለመጣችሁ ብዬ ሊንኩን አስቀምጥላችኋለሁ። በዛው በእግረ መንገዳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። አሁን ወደ ቪዲዮ። እናም ጓደኞቼ ዲስክሪፕሽን ስር በመታገኙት የዩቲዩብ ቻናሌ ወደዛ በመሄድ ኮሚኒቲ ላይ ቅድም እንዳሳየዋችሁ ኮሚኒቲ ላይ በመታገኙት ሊንክ ተጭናችሁ ስትገቡ እዚህ ጋር መጀመሪያ የሚያመጣላችሁ ነገር ስታርት ነው። እዚህ ጋር ለምሳሌ እኔ እንደነካውት ስታርት ምትል ትመጣለች። ይሄውና እዚህ ጋር በከለር ላሳያችሁ። እዚህ ጋር ስታርት ምትል ትመጣለች። እሷን ነው አንዴ የምትነኩት። ከዛ በኋላ እዚህ ጋር የጋበዛችሁን ሰው ስም እንደምታዩት እዚህ ጋር ይጠቅሳል። ከዛ በኋላ ቀጥታ የሚያመጣችሁ ወደ ህጎች ነው። እዚህ ጋር እነኚህ እንደምታያቸው ሁሉም ነገሮች ህጎቹና ዝርዝር መረጃዎቹ ናቸው። እዚህ ጋር እንደምታዩት እናንተ ይህንን ቦት ተቀላቅላችሁ ስራ ስለሰራችሁ ብቻ 10000 ሜታ ኮድ ቶከን ታገኛላችሁ ማለት ነው። ማክሲመም ደግሞ ሪፈር አድርጋችሁ ገንዘብ ማግኘት የምትችሉት እስከ 100000 ሜታ ኮድ ቶከን ብቻ ነው ሪፈር ማድረግ የምትችሉት ሰዎችን። በጣም ብዙ ነው። እሱ ደግሞ ለኛ ከበቂም በላይ ነው። ከዛ በኋላም ደግሞ በመጨረሻ እዚህ ጋር እንደምታዩት የሚያበቃው በ10 ጃንዋሪ ላይ ነው። ዛሬ ቀን 6 ነው። ከ4 ቀን በኋላ ይህ ኤርድሮፕ ያበቃል ማለት ነው። ጃንዋሪ 10 ላይ ይህ ኤርድሮፕ ያበቃል ማለት ነው። ዲስትሪቢዩሽን ዴቱ ደግሞ ኢሚዲየትሊ within 72 hours ይላል። ኤርድሮፑ እንዳበቃ በ72 ሰዓት ውስጥ ወይም ደግሞ ጃንዋሪ 10 እንደገባ በጃንዋሪ 10 ቀኑ ላይ በ72 ሰዓታት ውስጥ ይጀመራል ማለት ነው። ለየሁሉም ሰው ይሄን ኤርድሮፕ ለተሳተፈ ሰው በየአካውንታቸው ይልኩላቸዋል ማለት ነው። እዚህ ጋር ደግሞ አንሉክ ቶከን የሚለው አለ። አንሉክ ቶከን የሚለው ኤርድሮፑ የሚከፈትበትን ቀን ነው የሚያሳየው። ኤርድሮፑ የሚከፈትበት ቀን ማለት ለመሸጥ ሆነ ለጓደኞቻችሁ ትራንስፈር ለማድረግ መች ይፈቀድላችኋል? አፕሪል 1 ላይ። እስከዛ ድረስ ግን ያው በአካውንታችሁ ውስጥ ይዛችሁ ማስቀመጥ ነው ማለት ነው። ከዛ ወደ ታች ዝቅ ታረጉታላችሁ። ወደ ስራው እንግባ ማለት ነው። ወደ ታች ዝቅ ስታረጉት ጌት ስታርትድ ምትላለች እኔ ጋር እናንተ ጋርም ትመጣለች። የመጀመሪያ ጊዜ እኔ አሁን ስላለፍኩት ነው። ጌት ስታርትድ ስትሉት እዚህ ጋር ጆይን እንድታረጉ የቴሌግራም ግሩፕ ያመጣላችኋል። ያን የቴሌግራም ግሩፕ ሄዳችሁ መቀላቀል አለባችሁ ማለት ነው። በጣም ቀላል ነው። እዚህ ጋር የምታረጉትን ሂር የምትለዋን ስትነኳት የቴሌግራም ግሩፕ ያመጣል። እዛ ላይ ጆይን ብላችሁ ትመለሱና የቴሌግራም ዩዘር ኔማችሁን ትልካላችሁ። ቻናልም አለ። ቻናሉንም ጆይን አርጋችሁ ከቴሌግራም ቻናል ጆይን አርጋችሁ ተመልሳችሁ መጣችሁ ምን ታረጋላችሁ? አሁንም የቴሌግራም አካውንት ዩዘር ኔም አችሁን እዚህ ጋር አት ብሎ የሚጀምረውን የእናንተን የቴሌግራም ዩዘር ኔም ትልካላችሁ። ከዛ በኋላ ትዊተር ላይ ሄዳችሁ ፎሎ ማድረግ እንዳትረሱ ይላል። ከዛ በኋላ ሪትዊት ታረጋላችሁ። ሪትዊት ማድረግ በጣም ቀላል ነው። ምክንያቱም ትዊተር የምትጠቀሙ ከሆነ ታውቃላችሁ ማለት ነው። ላይክ እና ኮሜንት ከማድረጊያው መሀከል ላይ ያለች እሷን ስትጫኑ ሪትዊት የሚል ይመጣል። ሪትዊት ማድረግ ነው። በጣም ቀላል ነው። ትዊተራቸውን ፎሎ ካረጋችሁ በኋላ ሪትዊት ካረጋችሁ በኋላ ምንድነው የምታረጉት? የትዊተር ሊንካችሁን የእናንተን የዩዘር ኔም ወይም የፕሮፋይላችሁ ላይ በመሄድ ሊንካችሁን ሼር ማድረግ ነው ማለት ነው። ለዚህ ቦት ሼር ስታረጉለት ቀጥታ ወደ ቀጣይ ስቴፕ ያመጣችኋል። ይህም ስቴፕ ምንድነው? ትዊተር ላይ ሄዳችሁ ፎሎ ያረጋችሁት ይሄኛው ትዊተር አለ አይደለ? እሱ ላይ ሄዳችሁ እቺን እዚች ጋር ሃሽታግ ብሎ ሜታ ኮድ ቶከን ኤርድሮፕ የምትለዋን እቺኛዋን ኮሜንት ላይ ሄዳችሁ አስቀምጡ ይላል። እቺን ሄዳችሁ በዚህኛው የትዊተር አካውንት ላይ እቺኛዋን ሄዳችሁ ኮሜንት ላይ ታስቀምጡና ተመልሳችሁ ትመጣላችሁ ማለት ነው። ተመልሳችሁ መጣችሁ ምንድነው የምታደርጉት? እዚሽ ጋር ወደ ታች ዝቅ ላድርገው እኔ እንዳደረኩት ሼር ታረጋላችሁ። ኮሜንት ያረጋችሁበትን ፖስት አምጥታችሁ ሼር ብላችሁ ለዚህ ቦት ትልኩለታላችሁ ማለት ነው። ከዛ በኋላ የመጨረሻው ስቴፕ እዚህ ጋር ነው። ትረስት ዋሌታችሁ ላይ በመሄድ
እነኚህን ቅደም ተከተል በመከተል ዋሌቱን አድሬስን አድ ከስተም ቶክን ማድረግ ትችላላችሁ ማለት ነው። ታስገባላችሁ። ምንድነው የምታረጉት? አድ ከስተም ቶክን ታረጋላችሁ። ትረስት ዋሌት ላይ እዚህ አካባቢ 3 መስመር ትኖራለች። እዚህ ጫፍ አካባቢ እንዲህ እንደምታዩት 3 መስመር ትኖራለች። እሷ ላይ በመሄድ እቺኛዋን ኮንትራክት አድሬሳችሁን ፔስት ስታረጉ አድ ከስተም ቶክን የሚል ይመጣል። አድ ከስተም ቶክን የሚለው ላይ እሷን በመንካት ምንድነው የምታደርጉት? ባይናንስ ስማርት ቼን ላይ ኢተሪየም ላይ ነው ሁሉ ጊዜ የሚቀመጠው ኔትወርክ የሚል አለ። ኔትወርኩን መጀመሪያ ላይ ያለው ኔትወርኩን ወደ ባይናንስ ስማርት ቼን ከቀየራችሁ በኋላ እቺኛዋን የምታዩትን ኮድ ኤርድሮፕ የምትሰሩ ሰዎች ከሆናችሁ ታቁታላችሁ። ይሄን ኮንትራክት አድሬስ ፔስት ስትሉት ያመጣላችኋል ማለት ነው። ምን ብሎ ነው የሚያመጣው? ሜታ ኮድ ቶክን ብሎ ያመጣል። ያኔ ያቺን አድ ካረጋችሁ በኋላ ምንድነው የምታደርጉት? እናንተ የየራሳችሁ እዚህ ጋር የዋሌት አድሬስ አለ። ይህ የኔ የዋሌት አድሬስ ነው። እናንተ ጋር ይህንን አድ ከስተም ቶክን አርጋችሁ ትረስት ዋሌት ላይ እቺኛዋን ፔስት ካረጋችሁ በኋላ የምታገኙትን የናንተን የራሳችሁን የዋሌት አድሬስ አምጥታችሁ ትልካላችሁ። እዚህ ጋር እንደምታዩት ኮንግራቹሌሽንስ ይላል። ከዛ በኋላ 10,000 እንደምታዩት ሰጥቶኛል። ስለዚህ ጓደኞቼ በጣም ከምታስቡት በላይ ቀላል ነው ማለት ነው። አንድ የመጨረሻና አሪፍ ነገር ልንገራችሁ። የተወሰነ ሰው እናንተ ሪፈር አርጋችሁ ካስገባችሁ በኋላ ዝም በሉት። ምክንያቱም ኤርድሮፑ ሲያበቃ የየሁሉም የሰራውን ያክል ስለሆነ የሚከፍሉት ባትሰሩ እንኳን ስለገባችሁ ብቻ 10,000 ታገኛላችሁ። ጓደኞቻችሁን ከጋበዛችሁ ግን ያው ተጨማሪ ያገኛችሁ ገንዘባችሁም እየበዛ ይመጣል። መጨረሻ ደግሞ አሪፍ ነገር ልጠቁማችሁ ለመሰናበቻ ያክል እዚህ ጋር እንደምታዩት ሪፈር ለማድረግ ሪፈራል በሰልፍ ሪፈራል ይቻላል። ሰልፍ ሪፈራል ማለት እንዴት ነው? የራሳችሁ አካውንት የቴሌግራም አካውንት 3-4 ቢኖራችሁ ወይም ደግሞ የቤተሰብ የጓደኛ ቢኖራችሁ ይህንን ስራ ሳትሰሩ እንኳን ነው ሪፈር ስታረጉ ሰዎችን ሪፈር ስታረጉ ገንዘብ የምታገኙት። እንዴት ብትሉኝ ይህንን የናንተን ሪፈራል ሊንክ እታች ስታቲክስ የምትለዋን ነክታችሁ ታገኙታላችሁ። ለምሳሌ የኔን አሁን ላሳያችሁ። ወደታች ወርዴ የኔን ወደታች ወርጄ ይሄው እዚህ ጋር እንደምታዩት የኔ ሪፈራል ሊንክ እዚህ ጋር አለ። ይሄንን ሊንክ ለማንኛውም ሰው ስልክለት እኔ እንዴት ነው ገንዘብ የማገኘው? እዚች ጋር እንደምታዩት አንድ ሰው ተጋብዞ መጣ በኔ ሊንክ ስታርት ሲል ቀጥታ እንደምታዩት you were invited by user ይልና የኔን ስም ይጽፍለታል። ስለዚህ እናንተ ማንኛውንም ጓደኛችሁን ስትጋብዙ ሰውየው ስታርት ስላለ ብቻ ነው የሚከፍላችሁ። የዚህ ኤርድሮፕ በጣም ደስ የሚለው ነገር ሰውየው ስታርት ስላለ ብቻ ይሄ ኤርድሮፕ ይከፍላችኋል። ስለዚህ እናንተ የምትጋብዙት ሰው ይሄን ያህል ስራ መስራት አይጠበቅበትም። እናንተ ጀስት እሱ ስታርት ስላለ ብቻ ቦቱን ለናንተ ይከፍላችኋል ማለት ነው። ኔክስት በሌላ አሪፍ ቪዲዮ እስከምንገናኝ ድረስ የኔን የዩቲዩብ ቻናል ዲስክሪፕሽን ስር አለ። ይሄንንም ሊንክ የምታገኙት የኔ የዩቲዩብ ቻናል ኮሚኒቲ ፖስት ላይ ነው። ኮሚኒቲ ፖስት ደግሞ መጀመሪያ ላይ አሳይቻችኋለሁ እንዴት ማግኘት እንደምትችሉ። ሰብስክራይብ ማድረጋችሁን እንዳትረሱ። የዚህን የሙለር አፕንም ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ ላለው። ኔክስት በሌላ አሪፍ ቪዲዮ እስከምንገናኝ መልካሙን